ሰጠኛ መሰከናለሁ እንግዲህ ላቀርብላችሁ። በመጀመሪያ ደረጃ እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ። እሺ ውበታችን እንደሚለው ይሄ የግጥም መዘንት ጽሁፌ ሊነጋ ሲል ከሚለው የአዲስ ግጥም የሀገር አይታተም ያለ ከሱ ተመማነደላችሁ። የመጀመሪያው ነው ውበታችን ይላል። ስማት ተጠየቅ መልስ ብቻ አምጣ እኔ ያለችኝ አገር ለ13 ወራት ፀሐይ የማታጣ ሌላ ሀገር አልሻም አገር አልፈልግም ብራብም ብጠማም አገሬ ኢትዮጵያ መጠሪያ አለቀኝ። የጀግና ልጅ እናት ጀግና የምታፈራ በህዝብ ልጆቿ የምትኖር ተከብራ እንዲህ ለሀገሬ ከእጄ በፊት ሞቴን አገሯን አይረግጥም ማንም ሰው የእናቴ ብድር የሞተላት የመይሳው ካሳ ለህዝብ ነፃነት ታጥቆ የተነሳ በቡሬ የደመረ በጣም አንበሳ በወረዳ ጀራ ላይ በዛህ በሳት መንገድ አንዱ እየወደቀ አንደኛው ሲሻገር መቼ ተለያየ አንዱ ከአንዱ ጋር አልነበር ለሀገሩ ሁሉ ሲዋጋ በተከዜ ጊዜ የረዳቸው ቦታ ብርሃን ሊያበራ ጨለማን ሊለታ በዋሻ በወንዙ በረሃ ሳይፈራ እናቱ ሀገሩን በልማት ሊያስጠራ ወርዷል ካፋፍ ከገደሉ እያለ ልማቱን እናንተ ቀጥሉ በጥናት በእውነት ሀውር ብርቁሩ ሲፈራረቅበት ከዝናብ በፀሐይ ከሌው ጋር ተጋፍጠው ከቀን ከጨለማ ተናንቀው ተፋጠው ለሀገሩ ሰላም ድንበር ላይ የቆሙ አንድነት ህብረትን ከሁሉ ያስቀደሙ አይደሉ ቤተሰብ የአንድ እናት ልጆች እንግዳ አክባሪ ስማቸው አበሾች ማማ ኢትዮጵያ አመጣ ወልዳቸው ቢጠቅሩ ቢቀሉ በኩል አቅፋቸው ጡቶቿን አጥብታ ያላትን አብልታ ኦሮሞ፣ አማራ፣ ትግራይ፣ ወላይታ ብላ ምትጠራ ስማችን ለያይታ አንዱን ከአንዱ ጋር በኩልነት አይታ የሁላችን እናት ኢትዮጵያ እማማ ፍቅሯን ገዥ አጣጣ ይኸው በኩልነት በፍቅር ተዋደን አንዳችን ከአንዳችን ተጋብተን ተዋደን ጨምበላላ ፊቼ ኢሬቻ አሸንዳ በአንድነት ጨፍረን መውሊድ ፋሲካውን በህብረት አክብረን ለጥምቀት አረፋ በጋራ ዘምረን አድምቆናል ዓለም በልዩነታችን አምረን ተሞሽረን። ታዲያ ምን ያሰበ የእናታችን ጠላት ብሎ የሚያወራባት የገሌ እናቱ ለገሌ እንጀራ እናት ግድ የለም ወገኔ ማንንም አትስማ ልዩነት የለንም እኔም ሆንኩ አንተ ለውዲቷ ማማ በአረንጓዴ ቢጫ በቀዩ ዓለማችን አምላክ ቃሉን ባሰረበት ዘመን አባታችን በቀስተ ደመና ለዓለም በሚታየው በሀገሬ ታቦት ኢትዮጵያ ታበጽሕ በሚለው በመስጊድ ቁርአንን ውድን በሚሰብከው በጀግኖቻችን ስም በደም አጥንታቸው በስደት ላይ ባሉት ወጥተው ከሀገራቸው ባክህ ተለመደኝ በሳር ቅጠሉ በማማ እናቴ ብለህ በገባህ ቃል ኪዳን ልዩነት በቴ ፍቅራችን ይታገዝ እንዘምር ባንድ ላይ ወይም ብሔረሰቦች በኩል መድረክ ላይ ትደሰት እማማ ኢትዮጵያ አገሬ እኛ እንከፋፈልም በአሸባሪ ወሬ የአንድ እናት ልጆች ነን ቢሉንም እገሌ እገሌ ሁሉም ኢትዮጵያዊ ወለጋ፣ ሲዳማ፣ ጎንደር፣ መቀሌ። አመሰግናለሁ።